ማን ነው በጽንፈኞችን አደራጅተው ዓለም አቀፍ ድርጅቶች ፋይናንስ የሚያደርጉለት ቀለብ የሚሰፍሩለት የፖለቲካ ድርጅት በማሰር ብቻ አይደለም፣ አሰርጎ በማስገባት ፓርቲዎችን በማስበጥበጥ ወዘተ በመሰለል በመመረጅ ሁሉ ህገወጥ ተግባር ዲሞክራሲ ባለበት ሀገር ውስጥ ህገወጥ ተግባራትን በተቃዋሚ ፖለቲካ ድርጅቶች ላይ ሲፈጽም ነው ደህንነት ነው። ሽግግር መንግስት ያሉት አቶ ልደቱ አያሌውና የኦፊኮ አቶ ጆር መምር ናቸው። ፍልፍት ይወት ማለትም ስብስቡ ሀገሪ ማፍረስ አላማ ያላቸው ነው ማለት ነው። የሚደረገው ምርጫ ለጻ ተቋማት በሌሉበት ሁኔታ እንዲደረግ ነው የሚፈልገው ኢህአዴግ። ይሄን ለማድረግ ደግሞ ስልጣንን ለብቻው ማያዘለ ብርጽግና ነው ሲሄድ አይ ኢህአዴግ እሱም እንትና ኢህአዴግ ወረደ እኮ ፕራክቲካሊ ፈርሷል። አይ እሱ ማለት ህወሓት ተቀንሷል። የሀገራችንን ደህንነት ግምት ውስጥ አስገብተን የግድ ነባራዊ ሁኔታው ነው። እስክንድር አንተም እኮ የጽንፍ ፖለቲካ ከሚያራምዱ ሰዎች ጋር የተደራደርክ ነበር ከወራት በፊት። ከጽንፈኛው ቄሮን እኛ በጣም የምንፈራው ድርጅት ነው። እንደ ድርጅት አይደለም የምንፈራው። መፍራት ብቻ ሳይሆን አሸባሪ ነው ብላችሁ ፈርጃችሁታል። ከሰነዋል። እስክንድር የኢትዮጵያና የጣሊያን የፖለቲካ ማህበራዊ ኢኮኖሚያዊ ይለያል፣ ግን ከነሱ ማማር አንችልም ማለት አይደለም። እንችላለን ግን አሁን ያለንበት ወቅታዊ ሁኔታ እሱን ይፈቅዳል ወይ? እስክንድር እንኳን ደህና መጣህ። እንኳን በሰላም ተጠበቃችሁኝ። አክብራችሁ ስለጋበዛችሁኝ ከልብ አመሰግናለሁ። ግዜ አክብራችሁ እኛም እናመሰግናለን። እንግዲህ ስቱዲዮአችን ድረስ ነው ጥራችን አክብረ በተደጋጋሚ እየመጣ ያለው ከልብ አመሰግናለሁ። ጥያቄያችንን መጀመር የምፈልገው ዛሬ የማህበራዊ መገናኛ ብዙሃን ላይ የ1997ቱን የቅንጅትን ህዝባዊ ድጋፍ የመስቀል አደባባዩን በአስር ሺዎች የሚቆጠሩ ድጋፊ የተሰበሰቡበትን ጊዜ እያሰቡት ነው። እና በወቅቱ እንግዲህ አንተ በጣም ኢትዮጵያ ውስጥ አገር አንቀጥቅጥ የምትባል ጋዜጠኛ ነበርክ፣ ብዙዎቹ ያስታውሰዋል። እና በወቅቱ የነበርክበትን ሁኔታ ንገረኝ እና ከዚያ የዣ አንድ ማነሳለ ጥያቄ አለ አስታውሰዋለሁ። የዕለቱን መጀመሪያ እሱ ንገር። አዎ እንግዲህ ሚያዝያ 30 አክቹዋሊ እዛው ነበርኩኝ፣ መስቀል አደባባይ ነበርኩኝ። 1997 ነው እንዳልከው የምርጫው ከአንድ ወር በኋላ እንዲደረግ ነበረ። ከአንድ ወር ከስምንት ቀን በኋላ እቅድ የተያዘው ምርጫ ሚያዝያ 30ን ግን አንደርስታንድ ለማድረግ መጀመሪያ ሚያዝያ 29ን አንደርስታንድ ማድረግ ያስፈልጋል። ሚያዝያ 29 ኢህአዴግ የጠራው ህዝባዊ ሰልፍ ነበር፣ መዝጊያ ማለት ነው። የምርጫ ክርክር ተደርጎ ሁለቱ ፓርቲዎች ኢህአዴግ ሚያዝያ 29 ቅንጅት ሚያዝያ 30 ነበር። ሚያዝያ 29 በተጠራው ሰልፍ ኢህአዴግ ፈነጠዘ። ለምን? በጣም ብዙ ህዝብ ነው። መስቀል አደባባይ ሞላ፣ ከዛ ጢም ብሎ ሞላ። ጠቅላይ ሚኒስትሩ ቀርበው ለህዝብ ያደረጉት ንግግር አረሳትም፣ ጥቅስ ነች፣ ዘላለም ትኖር ጥቅስ ነች። ምን አሉ መሰለ? ይህን ህዝብ ያየ ዛሬ የወጣውን ህዝብ ያየ፣ ምርጫ ለማሸነፍ ማጭበርበር አያስፈልግንም፣ ማጭበርበር እንደማያስፈልግን ይህ ማረጋገጫ ነው አሉ። በቃ የህዝብ ማዕበል ነው ፊትለፊታችን ያለው እና ይሄውና ምን ማጭበርበር ያስፈልገናል ምርጫ ለማሸነፍ? ማስረጃው ይሄውላችሁ። በኋላ ብናሸንፍ አጭበረበሩ እንዳትሉን ብለው ምን ልበለው ተመጻድቀው ብል ዘለፋ ነው የሚሆነው አይደለም። ተናግረው ሄዱ። እኛም ደግሞ አሁን እንዳልከው ጋዜጠኝነት ነው የምሰራው። ጋዜጠኝነት ብሰራም ደግሞ ኢህአዴግ ጸረ ዲሞክራሲ እንደሆነ ጸረ አንድነት ጸረ ዲሞክራሲ የሆነ ድርጅት እንደሆነ ብዥታ ስላልነበረን ኢህአዴግ ቢያንስ እንዲሸንፍ እንፈልጋለን እና አንገታችን እንደፈን እኔም ሆንኩኝ ብዙሀን ኢትዮጵያ ማለት ነው። እውነት ስለመሰለ ጋዜጠኛ ሆነ ግን ፓርሻሉን አለ ኢህአዴግ ላይ አይደለም፣ ጭቆናው ላይ ማለትም ኢህአዴግም ላይ። ለምን የጭቆናው ባለቤትም ኢህአዴግ ነው። ግን ከኢህአዴግ ጋር ያለን ልዩነት አንተ በመሬት ፖሊሲ ይህን ትከተላለህ፣ ስለ ፌዴራሊዝም ያለ አቋም ይሄ ነው፣ በቋንቋ ላይ ያለ ፖሊሲ ይሄ ነው። ሚኒሊክን ትወዳለህ ትጠላለህ አይደለም፣ ይሄ በሁለተኛ ደረጃ የሚቀመጥ ነው፣ የምርጫ ጉዳይ ነው። ግን መጀመሪያ ዲሞክራሲ አልገነባህም ነው። ዲሞክራሲያዊ ስርዓት አላቆምክም፣ ስልጣንን ለብቻ ተቆጣጥረሃል፣ አድሏዊ ነህ። ዘረኝነትን የፖሊሲዎች የዘረኝነት አጀንዳ አላቸው። ይሄ እዚህ ላይ ነው ልዩነታችን። ስለዚህ በእነዚህ መስፈርቶች ነው እንጂ በፖለቲካ አቋሙ አይደለም።
መብት ስለሚያፈል ማለት ነው። ስለዚህ የሱን ሽንፈት የኢህአዴግ ሽንፈት ማለት የመብት ማሸነፍ ማለት ነው። የዲሞክራሲያዊ ስርዓት እውን መሆን ማለት ነው። ስለዚህ በዚህ አግባብ ኢህአዴግ እንዳሸንፍ አንፈልግም ነበረ። በኢህአዴግ ላይም የሰላ ብረንት ሰነዝርበት እንጽፍ ነበረና ይቅርታ እና ያን ቀን አንገታችንን ደፋን። ከዚያ በኋላ የሚቀጥለው ቀን ደግሞ ያንን ሰላማዊ ሰልፍ የሚያስንቅ እንደውም የበለጠ የህዝብ ማዕበል ወጣ። ስለዚህ የሚያዝያ 30 ሰልፍ ሲግኒፊካንስ ትርጉሙ ሚያዝያ 29ን ስላከሸፈ ነው። ሚያዝያ 30 ላይ የአንገቱ ተደፍቶ የነበረው በሚሊዮን የሚቆጠር ኢትዮጵያዊ የለውጥ ተስፋ የነበረው ዲሞክራሲ የጠማው የሚሻው ወገን በ24 ሰዓት ባልሞላች ጊዜ ውስጥ መልሶ አንገቱን ቀና አደረገ፣ እንደውም ተስፋ ጫረ እና ሚያዝያ 30 የወጣው ህዝብ ነው መጨረሻ ላይ በሀገር አቀፍ ደረጃ ለኢህአዴግ ሽንፈት እንዲሆን ያነቃቀው ማለት ይቻላል። እና የሚያዝያ 30 በዚያ አግባብ ነው ማስታወሰው። በጣም ጥሩ። ከዚህ ጋር በተያያዘ ልጠይቅ የፈለኩ ጥያቄ እስክንድር፣ በ97 ያን ያክል ህዝብ መቀስቀስ ከቻሉት ሰዎች መካከል ቅንጅት ውስጥ ልደቱ አያሌው አንዱ ነበሩ። ከሰሞኑ ባልደራስ ከተመሰረተ በኋላ አብን፣ ባልደራስ፣ አብሮነት፣ ኢዴፓ ምናምን አንድ ላይ ተዋህደው የሆነ ውህደት ሊፈጥሩ ነው የሚባል መረጃ ሲወጣ ነበረ። በተለይ ድርድር እንደተጀመሩ ስንሰማ ነበር። እና እስክንድር ፕሪኮንዲሽን ወይም ደግሞ ቅድመ ሁኔታዎችን አስቀመጠ የሚል መረጃ ሰማሁ። መረጃው ምንድን ነው? አብኖች አቶ ልደቱ ጋር መስራት አለብን የሚል ሀሳብ አቀረቡ። አንተ ደግሞ አቶ ልደቱ በ97 ስህተት እንዲሰራ ምክንያት የሆነ እሱ ነው እና ይቅርታ ካልጠየቅን አብረን አንሰራ የሚል ፕሪኮንዲሽን አስቀምጧል እስክንድር የሚላል። እና እውነት ነው ይሄ? ከንትኑ ልጀምርልህ ሂደቱ ልጀምርልህ እና ከአብሮነት ጋር አቶ ልደቱ ያሉበት ፓርቲ ጋር ድርድር ተቀምጠን አናውቅም። ድርድር ስናደርግ የነበረው ኢንፎርማል የሆነ ድርድር፣ ፎርማል ሳይሆን በአመራር አባላት መካከል ኢንፎርማል የሆነ ድርድር ስናደርግ የነበረው አብን፣ መኢአድ እና ባልደራስ ነው። እነዚህ ሶስቱ ነን። እኛ ባደረግነው ድርድር ውስጥ ግን የአብሮነት ጉዳይ ተነስቷል። አብሮነት እንደ አራተኛ ስብስብ መግባት አለበት የለበትም የሚለው ላይ የሀሳብ ልዩነት ተከስቷል። እንግዲህ በአንድ በኩል አብሮነት ከእኛ ጋር ተደምሮ የቅንጅቱ አሁን የምመሰረተው ቅንጅት በነገራችን ላይ ውህደት አይደለም፣ ቅንጅት ነው። ስለዚህ የዚህ የቅንጅት አባል ቢሆን ተመራጭ ነው፣ ወቅቱ የሚጠይቀው ህዝቡ የሚፈልገው ነው፣ ወቅቱ የሚጠይቀው ነው የሚል አቋም ያዘብ። በአንጻሩ መኢአድ እና ባልደራስ ደግሞ አይ አብሮነት ወደኛ ስብስብ ከመምጣቱ በፊት አብሮነትን በደንብ ማጥናት አለብን፣ በተለይ በአብሮነት ውስጥ ያሉ ተሰሚነት ተጽዕኖ ፈጣሪዎች በምርጫ 97 ውስጥ የነበራቸው ሚና አጨቃጫቂ ስለሆነ የሚል እንትን ብለናል፣ የሚል አቋም ወስዳለ። ስለዚህ በዚህ ሀሳብ ዙሪያ ነው ልዩነት የተፈጠረው። በ97 የነበራቸው ሚና አጨቃጫቂ ነው ያላችሁ ወይስ አይ አቶ ልደቱ 97 ላይ ቅንጅት በወቅቱ ስኬታማ እንዳይሆን ስህተት የሰሩት አቶ ልደቱ ናቸው፣ ስለዚህ ይቅርታ ይጠይቁን የሚል ቃል? እንግዲህ የምልህ አጨቃጫቂ ያልኩት በጨዋ ቋንቋ ለመናገር እየሞከርኩኝ ነው። አጨቃጫቂ አይደለም ያለ ነው። ምንድነው አቶ ልደቱ አሁን እንዳልከው በአብሮነት ውስጥ ያሉ ተጽዕኖ ፈጣሪዎች በምርጫ 97 በነበራቸው ሚና ቅንጅት እውን እንዳይሆን ስህተት ሰርተዋል፣ ተሳሳተ አቋም ወስደዋል፣ አደናቅፈዋል። ከዚህ አኳያ አሁን እንደገና ወደ ስብስብ ሲመጡ ያ ስህተት እንዳይደገም ስህተት ነበር ወይ ብለን መጠየቅ አለብን። መጀመሪያ ነገር እኛ ስህተት ነው እንላለን፣ ግን መጀመሪያ መጠየቅ አለበት ተፈጠረ የሚለው ተፈጠረ ያልነው ስህተት በእርግጥ ስህተት መሆኑ ይመርመር። ስህተት ከሆነ እኛ አይደለም ይቅርታ የምንጠይቀው፣ ህዝቡ ይቅርታ መጠየቅ አለበት። ህዝቡ ይቅርታ ከተጠየቀ አብሮ ማለትም ይቅርታ እናደርግም የሚል ቅድመ ሁኔታ በማንም ላይ አልተቀመጠም። ህወሓትም ይቅርታ ሊጠይቅ ይገባል ነው የሚባለው።
ይቅርታ ይደረግለት እንትን ይቅርታ ይጠየቀን ይቅርታ ላድርግኝ ማለቱ ከሃይማኖትም ከፖለቲካ ከማንኛቸውም ነገር አይስገድም። ለማንኛቸውም እኛ ያለው ምንድን ነው? መጀመሪያ ስህተት ችግር ተፈጥሮ ነበር ምርጫ 97 ላይ። ያ ችግር ምንድን ነው በሚለው ላይ መስማማት አለ እንትን ማለት መጥናት አለበት። እዛ ላይ ስምምነት ላይ መድረስ አለበት። እዛ ላይ ችግር የፈጠረው አካል ስህተት የፈጸመው አካል ህዝብን ይቅርታ መጠየቅ አለበት የሚል አቋም ነው የወሰድ ነው። በዚህ ዙሪያ መግባባት አልተቻለም። አብን አቶ ልደቱ ስህተት አልሰሩም የሚል አቋም ነው ያለው። እስቲ አብኖች ይመልሱ። ይሄን አብኖች ይመልሱ። አብኖች ይመልሱ ደስ ይለኛል። ለማንኛውም ግን እኛ በእኛ በኩል በባልደራስና በሚያይ በኩል ያለው አቋም ምንድነው? ዛሬ የምንፈጥረው ቅንጅት ነገ የሚፈርስ መሆን የለበትም። ችግር ያዘለ ቅንጅት መሆን የለበትም። አሁን ለጭብጨባ ብለን እንጨበጭብልን ብለን አንድ ቅንጅት ልንፈጥር እንችላለን። ነገ እና ተነገወዲያ የሚፈርስና ህዝብ የሚያሳዝን ከሆነ ግን ከጥቅሙ ጉዳቱ ያመዝናል። የምንፈጥረው ቅንጅት ባለት ላይ የቆመ መሆን አለበት። እንትን ላይ ባሸዋ ላይ መሆን የለበት። መጽሐፍ ቅዱስን ልጥቀስና ቤት ስትሰራ በሁለት መንገድ ልትሰራ ትችላለ። ባሸዋ ላይ ልታቆመው ትችላለ፣ ባለት ላይ ልታቆመው ትችላለ። አሁን ወቅቱ የሚጠይቀው የወቅቱ ፖለቲካ የሚጠይቀው የወቅቱ አደጋ የሚጠይቀው ባሸዋ ላይ የተሰራ ቤት አይደለም። የወቅቱ ፖለቲካ የሚጠይቀው ባለት ላይ የተሰራ ቤት ነው። ስለዚህ ቅንጅት ስንመሰረት ሊያፈርሱት የሚችሉትን ቀዳዳዎች በሙሉ መድፈን አለብን። ዘግተን ነው መሄድ አለብን። ምንም ነገር መናቅ የለብንም። ለምን ቅንጅት ፈጥረን ቢፈርስ ትግሉን ወደኋላ እንቆጥቃለን። ህልም ተፈቶ ሳይተኛ ይታደራል የሚባለው አይነት አባባል አይመጣም። ምክንያቱም ወይ ይቅርታ ይጠይቅ የሚል አጠር ያለ ማስጠንቀቂያ ወይም ማሳሰቢያ ማስቀመጥ ነው። ካልሆነ ደግሞ ተወያይታችሁ እንዳይፈርስ አድርጋችሁ በውይይት በድርድር ፊርማችሁን አስቀምጣችሁ እኮ መቀናጀት ትችሉ ነበረ። አይ አስቸጋሪ ምን አደረገው? ቅድም እንዳልኩ እኮ አሁን የምትለው ህልም ተፈርቶ ሳይተኛ አይታደርም አያስብልም ወይ ላልከው፣ አይ ጥንቃቄ ማለት እኮ አሁን ባልከው መንገድ ህልም መፍራት አይደለም። ህልም ተፈርቶ እንቅልፍን ራስን መንሳት አይደለም። ጥንቃቄ ያስፈልጋል። ሁሉንም ቀዳዳዎች መድፈን አለብን። ሁሉንም ቀዳዳዎች መጀመሪያ ችግር ከታሪክ ማይማር የታሪክን ስህተት ይደግማል ይባላል። ትልቅ ብሂል ነው። ከዚህ መማር አለብን። እንደ ሀገር መማር አለብን። እንደ ድርጅቶች መማር አለብን። እንደ ቅንጅት መማር አለብን። ስለዚህ መነሻ የሚሆነው አንተ ቅንጅት እንፍጠር ስንል ከዚህ በፊት የነበሩ ቅንጅቶች እንዴት ነበሩ ብለን መነሳት አለብን። እንኳን እኛ ስለተካፈልንበት በሂደቱ ስለነበርንበት ብቻ አይደለም። ባንኖርም እስኪ ከዚህ በፊት ቅንጅቶች ነበሩ። ለምንድን ነው ስኬት ሊሆን አይቻሉት? ስኬት የሆነ ቅንጅት እስካሁን ስለሌለ ማለት ነው። ምንድን ነው ችግር የችግራቸው ምን ነበር ብለን ከእነሱ መማር መቻል አለብን። አለዛ የእነሱን ስህተት እንደግመዋለን። እንደ ሀገርም አልተማርንም ማለት ነው። አሁን ጥያቄያቸው የ97ቱ ውድቀት ላይ ነው። የ97ቱ ውድቀት ላይ ከሆነ ምናልባት በዛ ላይ ስማቸው የሚነሳው ወይ አቶ ልደቱ ናቸው ወይ ፕሮፌሰር ብርሃኑ ናቸው። ፕሮፌሰር ብርሃኑ ከሚመሩት ኢዜማ ጋርም እኮ በጣም የሀሳብ ልዩነት አላቸው በተደጋጋሚ። ስለዚህ አብረን የመስራት ጉዳይ ግን ተነስቶ አያውቅም። አብረን የመስራት አብራችሁ ተነስቶ አያውቅም። አብራችሁ የመስራት ዝግጁ ናችሁ? አብረን ለምን የመስራት ጉዳይ የሚነሳ ከሆነ በምርጫ 97 የኛ ሚና ምን ነበር፣ የከሌ ሚና ነበር የሚለውን መፈተሽ አለበት። ሁላችንም የጀርባ ታሪክ አሁንም ከባልደራስ ጋር ማንም ድርጅት መጥቶ ልቀናጅ ሲል እስቲ ባልደራስ ውስጥ እነማን ናቸው ያሉት፣ የጀርባ ታሪካቸውስ ምን ይመስላል ተብሎ መጠናት አለበት። ቅድም እንዳልኩህ ካለው ከወቅቱ አደጋ አኳየ፣ ፊትለፊታችን ካለው ተግዳሮት አኳየ፣ ፊትለፊታችን ካለው ፈተና አኳየ የምንሰራቸው ቅንጅቶች በአሸዋ ላይ የቆሙ መሆን የለባቸው። የምንሰራቸው ቅንጅቶች በአለት ላይ መቆም አለባቸው። 100% አይሆንም ይሄ፣ ግን ያሉትን ቀዳዳዎች ሁሉ መድፈን መቻል አለብን። ይሄ ከእንትን አይደለም፣ ለቂም በቀል አይደለም። ቅድም እንዳልኩ እንደ ሀገርም እንደ ድርጅትም ማለት እንደ ቅንጅትም እንደ ድርጅትም እንደ ግለሰብም ከጀርባ ታሪካችን መማር መቻል አለብን። ከጀርባ ታሪኩ መማር ያልቻለ ምን ብያለሁ? የታሪክን ስህተት ይደግማል ማለት ነው። በቃ አምኒዣ እንደያዘው ሰው አሁን ያየውን ምንድነው የረሳ ይሄዳል። አምኒዣ ይዞናል ማለት ነው። ስለዚህ አምኒዣ እንዳልያዘን አንዱ መገለጫው ምንድነው? ከታሪካችን ከጀርባ ታሪካችን እንማራለን ማለት ነው። ስለዚህ አንተና ባልደራስ ፓርቲህ የደመደማችሁት
እናት ወልደቱስ ተሰርቷንስ ከስተታቹ መማር አለባቸው በሚል ነው ማለት ነው። ይሄ ጉዳይ በነግራችን ላይ ተመዘዘ ስለሚያርክ ብዙ ታሪክ ስለላለው ብዙ ታሪክ አለ እዚህ ውስጥ ይዛሩን ምንድነው አሁን ምንድነው ከዚህ በፊት አሁን ነገሮች ደሞ እኮ ባለፉት ሳምንታት ውስጥ እኮ ብዙ ነገር ተደባለቀ። ስለዚህ እንደገና መመርመር አለባቸው። አሁን ምን ምንድነው እንደገና መመርመር አለባቸው ስለምንድነው የኃይል አሰላልፉም ተለውጧል እኮ። አዎ ያየን ነው ድብልቅልቁ እየወጣ ነው የኢትዮጵያ ፖለቲካ በአንድ ሳምንት ባልሞላ ጊዜ። ከዚህ በፊት እንደው እሺ ቆይ እንደው ምናልባት አብረን ከነዚህ ከነዚህ ይቅርታም ጠይቁ አብረን መስራት እንችላለን እንደው ብለህ ያስቀመጥከው ነገር እኮ አሁን ላያስኬድ ይችላል። ስለዚህ እንዴት ቢኮን ወልኛ ምን ከጽንፈኛው ቀሮን እኛ በጣም ምንፈራው ድርጅት ነው። እንደ ድርጅት አይደለም ምንፈራው። መፍራት ብቻ ሳይሆን አሸባሪ ነው ብላችሁ ፈርጃችሁ ሳይሆን ከሰነዋል። ዓለም አቀፍ የተባበሩት መንግስታት ይደን ዓለም አቀፍ ማድረክ ላይ ከሰነዋል፣ በሽብርተኝነት ከሰነዋል። ከዚህ በፊት ለፈጸማቸው ድርጊቶች ሳይሆን ከዚህም በኋላ ተመሳሳይ ድርጊት ይፈጽማል ብለን የሚል ስጋት አለን እና ከዛ ጋር ያለው አሁን እኛም ከዚህ በኋላ በቅንጅት አብረናቸው ልንቆም የምንችላቸው ድርጅቶች በዚህ ሽብርተኛ በዚህ ጽንፈኛ በጽንፈኛው ቀሮ ላይ ጥርት ያለ አቋም እንዲኖራቸው እንፈልጋለን። ጥርት ያለ ከዚህ አኳያ ከዚህ በፊት የነበርናቸውን የነበሩትን ሂደቶች በሙሉ እንመረምራለን ማለት ነው። ግልጽ አይደለም እስክንድር ትንሽ ተብራራልኝ። በጽንፈኛ ቀሮ ላይ ግልጽ ያለ አቋም መያዝ ያለባቸው እነማን ናቸው? የትኞቹ ከእኛ ጋር ሊቀናጁ የሚችሉ ፓርቲዎች ነው? ከዚህ በፊት ስንቀናጅ ይሄ ኢሹ አልነበረም፣ ይሄ ጉዳይ አልነበረም። አሁን ይሄ ጉዳይ ግን ተነስቷል። ስለዚህ እነማን ናቸው በዚህ ጉዳይ በዚህ ከዚህ ድርጅት ጋር ይሄን ድርጅት እኛ በመናየው ልክ ይመለከቱታል ብለ እንደገና ደግሞ ሌላ መስፈርት አጥተናል። ገባም ባልደራስ ጋር ከዚህ መፍጠር ከድርጅት ጋር ከኛ ጋር ለመከናጀት በጽንፈኛው ቀረ ላይ ጥርት ያለ አቋም ያስፈልጋል አንድ ድርጅት ብለ እናምናለን። ቄሮ ብቻ ሳይሆን ጽንፈኛው ቄሮ ጽንፈኛው ቄሮ አይ ቄሮ ላይ አይደለም 99 ከመቶ ላይ አይደለም 99 ከመቶ ሰላማዊ ነው፣ ቤቱ ተመልሷል። እሱ ላይ ችግር የለብን፣ እሱ ሰላማዊ ነው። ያቺ አንድ ከመቶ አመንላት ቄሮ አለ። ይቺ አንድ ከመቶ የተደራጀው ድርጅት ያለው ማለት ነው። ከላይ ካህናት ጀምሮ እስከ ታች እስከ ሆሃስ አደረጃጀት ያለው በህቡ አሁን አንድ ግሩን ህቡ አንድ ግሩን ህጋዊ ፖለቲካ ድርጅት የተከለ ማለት ነው። ኢንተርናሽናል ፋይናንስ ድጋፍ ያለው ማነውስ? እሱ ግልጽ ነው። ስሙም ግልጽ ነው። አይ ምን ኢንተርናሽናል ጽንፈኛ በጣም ብዙ ሰዎች አሁን የሚሰሙን አሉና ማን ነው በጽንፈኞችን አደራጅቶ ዓለም አቀፍ ድርጅቶች ፋይናንስ የሚያደርጉለት ቀለብ የሚሰፍሩለት የፖለቲካ ድርጅት ካለ ግልጽ ተደርገው። አይ ጽንፈኛው ቀሮ ራሱን የቻለ ፖለቲካ ድርጅት ነው። አንድ ግሩን ግን ከህቡ አውጥቶ ወደ ህጋዊ ፖለቲካ ድርጅት ውስጥ ገብቷል። ለምንድነው በህቡ አደረጃጀቱን እንደያዘ ኦፌኮ ውስጥ ተቀላቅሏል። ኦፌኮ ውስጥ ተቀላቅሏል እና ኦፌኮ ውስጥ አንድ ግሩን ተክሏል። ስለዚህ አንድ ግሩ ህቡ አደረጃጀት ውስጥ አለ፣ አንድ ግሩ ህጋዊ ፖለቲካ ድርጅት ውስጥ አለ። በሁለት በኩል ሁለት ነገሮች ይዘው እየተጓዘ ያለው። ስለዚህ በዚህ ስብስብ ላይ ጥርት ያለ አቋም አሁን እንደገና አዲስ መስፈርት አመጣናል እኮ ብለህ ከዚህ በፊት ያመጣነው መስፈርት ምንድነው? ምርጫ 97 ላይ ያለን ተሳትፎ መመርመር አለበት የሁላችን ብለናል አይደለም? መመርመር አለበት። ያጠፋ ካለ ህዝብን ይቅርታ መጠየቅ አለበት እኛን ጨምሮ ማለት ነው። ይሄ አንድ መስፈርት ነበር። አሁን ደግሞ ሌላ አንድ ተጨማሪ መስፈርት አለ። ያ መስፈርት ምንድነው? ጽንፈኛ ቀሮ ላይ እንዴት ነው በምንድነው እንዴት ነው የምትመለከቱት? ይህንን ለሽግግር መንግስት አጋር አድርጋችሁ ትመለከቱታላችሁ ወይ? ይህንን እንደ ፖለቲካ አጋር ሊሆነን ይገባል ይችላል ብላችሁ እንደ አንድ ግብዓት ትወስዱታላችሁ ወይ ብለን ጠይቃለን። ስለዚህ ፖለቲካው ድብልቅልቁ ወጥቷል። ባለፉት አንድ ሳምንት ውስጥ ያልኩ እኮ ይሄንን ንግግር ትንሽ ስምና ወርቅ ይመስላል የሚመለከተው ሰው ይገባዋል ብዬ አስባለሁ። ለማንኛውም ዋናው የዛሬ ጉዳያችን እሱ ስላልነበር እንደ መንደርደሪያ ነው ሀሳቡን ያነሳ ነው። ወደ ሰሞኑ መግለጫቸው እንምጣ። ቀጣዩ ምርጫና ምርጫው ደግሞ ከተራዘመ ምን ሊሆን ይችላል የሚለውም የህግ የስልጣን ወይም ደግሞ የፓወር ክፍተት በተመለከተ የፍትህ ሀሳብ አስቀምጣቸዋል። ምንድን ነው የጊዜያዊ የባለሙያዎች መንግስት የባለሙያዎች ባላደራ የባላደራ መንግስት እንዲቋቋም ሀሳብ አቀባቸዋል። ይሄ አሁን ኢትዮጵያ ካለችበት ሁኔታ አንጻር እንዴት ሊሄድ ይችላል? ባለሙያዎች ቴክኖክራት ምንም የመንግስት አስተዳደር ታሪክ የሌላቸው ሰዎች እንደ ኢትዮጵያ አይነት ረጅም ታሪክ ያላትን ሀገር፣ ውስብስብ የፖለቲካ ችግሮች ያሉባትን ሀገር በዚህ ወቅት በጣም ኃይለኛ ዓለምን እያሸበረ ያለ ወረርሽኝ ባለበት ጊዜ ምንድን ነው የሰራቸው ሲቹዌሽናል አናሊሲስ የኬርቴከር
ቴክኖክራት ጋቨርመንት ይቆቆም ለማለት እሱን እስኪ አብራራለሁ። እሺ መጀመሪያ ትንሽ አስተካክልልፍ ምንድነው የመንግስት አስተዳደር ልምድ ሌላቸው ብላችሁን ያስቀምጥኩላለሁ እንደሱ አይደለም ያለው የፖለቲካ በጀርባ ታሪካቸው የተደራጀ ፖለቲካ ድርጅት ማለት የፖለቲካ ድርጅት አባል ሆኖ ማያውቁ ማለት ነው። ከበስተጀርባቸው ወይ ባልደራስ ወይ ኦነግ ወይ ወዘተ ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች ውስጥ በህይወት ዘመናቸው ተሳትፎ ማያውቁ ባሉ ፓርቲያን ያሉ ነው ማለት ነው። በቃ ምልህ አንድ ሰው በጀርባ ታሪኩ ውስጥ የፖለቲካ ድርጅት አባል የነበረ ሰው አሁን ነው ፓርቲዛን ሊሆን ይችላል። ግን እኛ ምን እንለው ምንድነው ያ ራሱ በአን በህይወት ዘመኑ የፖለቲካ ድርጅት አባል የነበረ ሰውም የዚህ ባለሙያዎች ባለጥራ መንግስት አባል መሆን የለበትም የሚል መስፈርት ያስቀምጥ ነው እንጂ የመንግስት አስተዳደር ላይ ያልሰራ ሰው አላለም። በመንግስት ቢሮክራሲ ውስጥ የፖለቲካ ድርጅት አባል ሳይሆን ከፍተኛ ልምድ ያካበቱ ብዙ ባለሙያዎች አሉ። እነዚህ እኛ እንደ መፍትሄ ባቀረብ ነው የባለሙያዎች ባለጥራ መንግስት ውስጥ አባል መሆን ይችላል። ስለዚህ እሱ ኳሊፋይ ለማድረግ ነው የፖለቲካ ድርጅት ተሳትፎ ነው እንጂ እንደ ቅድመ ሁኔታ ያስቀምጥ ነው የመንግስት አስተዳደር ልምድን እንደ መስፈርት አላቀረብ ነው ለማለት ነው። ወደ ዝርዝሩ ልምድ አለ ለማለት ነው። ምን ለማለት ነው እናንተ የባለሙያዎች ባላደራ መንግስት ስትሉ ለሚለው ጥያቄ እንደው አጠራ አድርጌ ላስቀምጥልህ። ብዙ ነገር ቅድም እንዳልከው የሰምና ወርቅ አይነት ምላሽ እንዳይሆንና ለአድማጭ በግልጽ እንዲገባ፣ በአንድ በኩል የገዢው ፓርቲ ኢንትረስት አለ፣ ጥቅም አለ፣ የሚፈልገው ነገር አለ። በሌላ በኩል የሽግግር መንግስት መጀመሪያ ለሱ ምላሽ የሰጡት ፓርቲዎች ያስቀምጡት አቅጣጫ አለ። ስለዚህ ከሁለቱ አኳያ ነው የእኛን መፍትሄ ሀሳብ ብለን ያመጣነውን የምዳስስልና ከገዢው ፓርቲ አቋም ልነሳለሁ። ገዢው ፓርቲ አሁን በቲዮሪ ደረጃ እንድፈ ሀሳብ ደረጃ ኢትዮጵያ በሽግግር ወቅት ላይ ነች። ለምንድን ነው እንደዚህ የምትለኝ ያልክኝ እንደሆነ የህወሓት ከስልጣን ወርዷል። የህወሓት ከስልጣን ሲወርድ አሁን የመጣው የለውጥ አመራር ለኢትዮጵያ ህዝብ ቃል ገብቷል። ምን የሚል ቃል ገባ? አሸግራቸዋለሁ። እንደውም በእንትን ደረጃ አይደለም፣ በፓርቲ ደረጃ አይደለም፣ በግለሰብ እንደውም ፓርቲያቸውን ስላላመኑት ማለት ነው። ኢህአደግ አምባገነን ነው ተብሎ ስለሚታመን በወቅቱ ኢህአደግ አልፈረሰም ነበረ። ኢህአደግም አልፈረሰም። ስለዚህ ጠቅላይ ሚኒስትሩ ምን አሉ? የሽግግር መንግስት ጥያቄ በወቅቱ ሲቀርብላቸው ምን አሉ? እናሸጋግራቸዋለሁ። ምን ማለታቸው ነው? እናሸጋግራቸዋለሁ ሲሉ እናሸጋግራቸዋለሁ ማለት በሀገራችን የመጀመሪያ ምርጫ የሚደረግበት ቦታ ላይ አደርሳቸዋለሁ ነው። ማሻገር ማለት ይሄ ነው። ከምን ከአምባገነንነት ወደ ነፃ ምርጫ አሻገራቸዋለሁ ነው። እንዴት ነው የሽግግር የሚደረገው ለሚለው ጥያቄ ሽግግሩ የሚደረገው ነፃ ተቋማት በመገንባት ነው። ስለዚህ አሸጋግራቸዋለሁ ሲሉ ምን ማለታቸው ነው? ነፃ ምርጫ ማድረግ የሚያስችሉ ነፃ ተቋማትን ገነባላቸዋለሁ። ማናቸው እነዚህ ነፃ ተቋማት? ነፃ ፖሊስ፣ ነፃ ደህንነት፣ ነፃ መከላከያ፣ ከፖለቲካ ወገንተኝነት የጸዳ እና ፕሮፌሽናል የሆነ ባለሙያ የሆነ ማንም የሚመረጥ መንግስት በገለልተኝነት የሚያገለግል እነዚህ ናቸው እንደ ቅድመ ሁኔታ የሚቀመጡት ለነፃና ፍትሃዊ ምርጫ። ጠቅላይ ሚኒስትሩ እነዚህን ማደራጀት አልሞክሩም ወይም ደግሞ ፓርቲያቸው እሱን ልመጣልህ ነው እሱ ላይ ልመጣልህ ነው እና ይሄንን አሉን። ይሄን ነበር የምንጠብቀው በሁለት ዓመት ሂደት ውስጥ ይሄን አድርገዋለሁ የሚል ጥያቄ አለ። አሁን ያነሳው ጥያቄ ምን ሰሩ? በሁለት ዓመት ውስጥ እነዚህን ተቋማት ገንብተዋለች ወይም እንዳልከው መገንባቱን እንቶ እንደው ጥረት ተደርጓለች። ለምን ጥረት አልተደረገም? ለምሳሌ የቀደመው የደህንነት ተቋም አንተንና ባልደረቦችን ወደ እስር ቤት የሚያስገባ ከዛ ባለፈ ደግሞ ብዙ ንጹሐንን እንደዚሁ በወንጀል ክስ ምንድን ነው ስለጻፋችሁ ብቻ ብር ስላነሳችሁ ብቻ ወደ እስር ቤት የሚያጉር የደህንነት ተቋም የፖሊስ ወይም ደግሞ የመከላከያ ኃይል ነበረ በፊት የነበረው። አሁን እነዚህ ሁሉ ተሻሽለው በዚህ ሰዓት በመጻፉ ብቻ የሚታሰር የሚንገላታ ጋዜጠኞችን ማግኘት በጣም ከባድ ነው ኢትዮጵያ ውስጥ። ለውጥ የለም ማለት በደፈን አሁን ልምጣልህ። እሺ ቆይ እሱ እንግዲህ ወደ እሱ እመጣለሁ። ስለዚህ ወደ አክቹዋል ተጨባጭ ማስረጃ ብለን የሚለው እንደጋለን። ግን ምንድነው አሁን ላነሳው ጥያቄ የኔ መልስ ከኔ መልስ ልነሳለሁ። በሁለት ዓመት ውስጥ እነዚህ ነፃ ተቋማት ተገንብተዋል። የዛሬ ሀገራችን ውስጥ ለምሳሌ ነፃ ደህንነት አለ። አሁን እንደ መስፈርት ላንሳለሁ ደህንነት የምንለው ኢትዮጵያ ውስጥ ለሰላማዊ የምርጫ ፖለቲካ ወይም ለተቃዋሚ ፖለቲካ ድርጅቶች ትልቅ
ትልቅ እንቅፋት ነው የቆየው ደህንነት ነው። በተለያየ መንገድስ በእሰብ በማሰር ብቻ አይደለም አሳድጎ በማስገባት ፓርቲዎችን በማስበጥበጥ ወዘተ በመሰለል በመመረጅ ሁሉ ህገወጥ ተግባር ዲሞክራሲ ባለበት ሀገር ውስጥ ህገወጥ የሚባል ተግባራትን በተቃዋሚ ፖለቲካ ድርጅቶች ላይ ሲፈጽም ይኖረው ደህንነት ነው። አቶ ጌታቸው አሰፋ የሚመራው ማለት ነው እንግዲህ እሱን ነጻ አድርግላቸዋለሁ ብለውን እንደ ምሳሌ ነው ማለሳለን ቃል ገቡልን ጠቅላይ ሚኒስትሩ። ስለዚህ ጌታቸው አሰፋ ተነሱ በገቡት ቃል መሰረት ጌታቸው አሰፋን አነሱ አንስተዋል። በማተኩት ማን የተካቸው? ጀነራል አደም። ጀነራል አደም ነበር። ከጀነራል አደም ምክትላቸው ማን ነበር? ከጀነራል አደም የቀድሞው የኦዲፒ አሁን ስለ መሰቸው መተዋልሽ ደመላሽ ናቸው። ደባቶ ደመላሽ ደመላሽ ገብረ ሚካኤል ደመላሽ ገብረ ሚካኤል ናቸው። ለማናቸውም ልመጣልህ ነው። አሁን በመጀመሪያው ፌዝ እንዳልከው ጀነራል አደም የደህንነት ኃላፊ ሆኖ ምክትላቸው አቶ ደመላሽ ሆኖ እንግዲህ አቶ ማንጀራል አደምም አቶ ደመላሽም እንትን ናቸው ኢህአዴጎች ናቸው። ጀርባ ታሪካቸው በትግል ወቅት የነበሩበት ጀነራል አደምማ ጀራሽ ታጋይ ነበሩ። የጀርባ ታሪካቸው ነው ወይስ ወልንም ለማጣለ ነው ግን ሁለቱም ኢህአዴግ አባል የነበሩ ናቸው። የፓርቲ ቀድሞ የፓርቲ ቀድም እኔ አሁን የባለሙያዎች ባላደራ መንግስት ሲቋቋም ሲባል እንደ አንድ መስፈርት ያስቀምጡልህ ምን ነበር ታስታውስ? ነፃ ተቋማት ምልህ ምን አልኩ? የባለሙያዎቹ የማን የባለሙያዎቹ ባላደራ መንግስት ከፓርቲ ውግንና ነፃ ነው። ጀርባ ታሪካቸው ውስጥ የፓርቲ ፖለቲካ ድርጅት አባል ያልነበሩ መሆን አለባቸው። ገለልተኛነታቸው ለአንዱ ትልቁ መገለጫ ይሄ ነው። በቃ በህይወት ዘመናቸው የፖለቲካ ድርጅት አባል ያልነበሩ መሆናቸው ብያለሁ። አሁን ጠቅላይ ሚኒስትሩ ከጌታቸው አሰፋ በኋላ እሳቸው ለሚገነቡ ደህንነት የመረጡት ሁለቱም ግለሰቦች በጀርባ ታሪካቸው ኢህአዴግ አባላት የነበሩ ናቸው። ኢህአዴግ ታማኝ ሆነው ደግሞ በህወሓት ዘመን ይኖሩ ናቸው። ስለዚህ በገለልተኝነታቸው ላይ ትልቅ ጥያቄ ያለው በሁለተኛው ፌዝ አሁን ይሄ መጀመሪያ ፌዝ ላይ ነው። በዚህ መንገድ እንግዲህ አሁን እኛ እንደ ተቃዋሚዎች እንደ ሰለባዎች እንደ ስርዓቱ ሰለባዎች ደህንነትን አሁን ገለልተኛ ለመመልከት እንቸገራለን። በቀድሞ የኢህአዴግ አባላት ሲመሩ ማለት ነው እንቸገሩበት ሁኔታ ላይ እኛን በሚያረካ መንገድ አይደለም አሁን ይሄ ተቋም እየተገነባ ያለው ማለት ነው። ግን እሱም ይሄ በፌዝ 1 ነው። በሁለተኛው እንግዲህ እዛው ላይ ያሉ ግን አንድ ክስተት ተከሰተ። ኦህዴድ ጠቅላላ ጉባኤ ያደረገ በዛ ጠቅላላ ጉባኤ ላይ አቶ ደመላሽ ገብረ ሚካኤል የምን የኦህዴድ ማዕከላዊ ኮሚቴ ነው ተመረጠ። እንግዲህ ንጻት ቋማትን ግንባታ ምን ሰሩ ላልከኝ ነው እና በእንደዚህ አይነት ይሄ ምንድነው የሚያሳየው ያልከኝ እንደሆነ ንጻት ቋማት ግንባታ በምንፈልገው መንገድና በምንፈልገው ደረጃ አልተደረገም እንደውም ጥረቱ አልነበረም ያልኩ ለዚህ ነው። ተወውና አይደለም ያንን የተገባልን ቃል ለመፈጸም ይቅርና ጥረቱ እንኳን አልነበረም። ስለዚህ ምንድነው ለማለት ፈልጌ ነው። ስለዚህ አሁን ምንድነው ኢህአዴግ አሁን ይሄ ኮሮና ወረርሽኝ ቫይረስ ባይመጣ ኖሮ ነሐሴ ላይ በምናደርገው ምርጫ የምንፈልጋቸውን ነፃ ተቋማት ነፃ መንግስታዊ ተቋማት በሌሉበት ሁኔታ ነበር ምርጫው የሚደረገው። አሁን ኢህአዴግ ያው የስልጣን ዘመኑ የምክር ቤቱ ስልጣን እድሜ ሲያልቅ ይህንን ሁኔታ የማስቀጠል ኢንትረስት አለው። አያ እሱ የሚፈልጋቸው ነፃ ተቋማት ነው የገነባው። እኛ የምንፈልገው ነፃ ተቋማት እኛ ስንል እንግዲህ ተቋሚዎች ማለት ነው። የምንፈልጋቸው ነፃ ተፎካካሪዎች ተፎካካሪ የሚለው እሱ ላባደር ወዛደር አሸነፈ አሸናፊ ውስጥ አንገ ለማናቸው ምንድነው ምን ኢንትረስት አለው ማለት ነው። ልክ ነሐሴ ላይ የነበረው ምርጫ የሚቀጥለው ምርጫ ሲራዘም በተለወጠ ሁኔታ ውስጥ ሳይሆን ነፃ ተቋማት በሌሉበት ሁኔታ ምርጫ የማድረግ ኢንትረስት አለው። ስለዚህ ኢህአዴግ እንደ መፍትሄ ያቀረበው ምንድን ነው? አሁንም በስልጣን ቀጥሎ እሱ በበላይነት የሚቆጣጠረው ምርጫ ማስደረግ ነው። ስለዚህ አራቱንም አማራጭ ያቀረበው የራሱን ያችን እጅ የሚፈልጋትን አይነት ምርጫ ለማድረግ በሚያስችለው እንዴት ሊሆን ይችላል? አስገዳጅ ጉዳይ መጥቷል እኮ በዚህ ወቅት እኮ ማለትም
ሲራዘም ምንድነው አሁን መራዘም አለበት እኮ አይደለም አሁን ሽግግር መንግስት ለምንደሱ የማይቀበል እንድራዘም የወሰነው ሲጀመር የኢትዮጵያ ብሔራዊ ምርጫ ቦርድ ነው አዎ ግን ከተራዘመው በኋላ ምን የስልጣን ዘመኑን ካለቀ በኋላ ምን ይምጣ በሚለው ጥያቄ ላይ አሁንም እሱ ኢንትረስቱ ምንድነው ስልጣን በብቻ ይዞ መቀጠል ነው ይሄን ነው የሚፈልገው ያደግ ለምንድነው ቀደም እንዳልኩ የሚቀጥለው የሚመጣው ምርጫ እሱ በበላይነት መቆጣጠር ስለሚፈልግ ስለዚህ ኢንትረስቱ ምንድነው አላሉም እነሱ ኢንትረስቱ አይ እንደ ያጠበ ተግባሩን እንደዛ ያሳየ ተግባሩን የማይያሳየ ነው በግልጽ እኮ አሁን እንዳልኩ ነፃ ተቋማት አልተገነባም ነሐሴ ላይ የኮሮና ወረርሽኝ ባይመጣ ኖሮ ምርጫውን ምናደርገው ነፃ ተቋማት በሌሉበት ሁኔታ ነው አሁንም የምርጫው ጊዜ ሲራዘም ከምርጫው የሚደረገው ምርጫ ነፃ ተቋማት በሌሉበት ሁኔታ እንዲደረግ ነው የፈለገው ይሄ ይሄን ለማድረግ ደግሞ ስልጣን ለብቻው ማያዘለ ብርጽግናው ሲሄድ አይ ያደግ እሱ እንትና ያደግ ወረድኩ ፕራክቲካሊ ፈርሷል አይ እሱ ማለት ህዋት ተቀንሷል ግን ያደግ አለ በተለይ ደግሞ የህዋት አሰራር መሳሰብ እዚህ ያደግ ውስጥ አለ የተደረገው ሽግሽግ እንጂ ሽግግር አይደለም ማን ሽግግር አይደለም ስለዚህ ለውጥ አለ ብለናል ስለዚህ በትክክል ያሰሙን ተራዋለን ብርጽግና ሳይሆን ያደግ ነበርው ለማናቸው የኢትዮጵያ ምርጫ ቦርድ የሰጠውን ሲየሚ ብርጽግና ነው እንደዛ ብለን ለውይታችን ብናደርገው ጥሩ ነው ብዬ አይ እኔ አልገደም አይ በዚያ እንትን ለማለት አንተ እንደጋዜጠኛ እሱ ግዴታ አለበት እኔ ግን ተቋሚ ፖለቲካ ድርጅት አባል ለዚህ አልገደድም እሺ ትክክል እሺ ወደ አሰቡ ንግባ ለማናቸው የገዢ ፓርቲ ጥቅም ስልጣንን በብቻ ለብቻው እንደተቆጣጠረ ሁኔታዎችን ማስቀጠል የስልጣን ዘመኑን ካለቀ በኋላ ማለት ነው ስለዚህ አራቱ ያቀረባቸው መፍትሄ ሐሳቦች ይሄንን የራሱን ጥቅም የራሱን የስልጣን ያማከለ አማራጭ ይሄ ደግሞ ለኢትዮጵያ ያበጃት ነው ለምንድን ነው ማበጃት ኢትዮጵያ ነጻና ፍትሃዊ ምርጫ ያስፈልጋታል ነጻና ፍትሃዊ ምርጫ ደግሞ ለማድረግ ነጻ ተቋማት ያስፈልጋታል ስለዚህ ይሄንን አልተቀበልነው ከወቅታዊ ሁኔታዎች አንፃር እንደ የመጀመሪያ ጥያቄ እስክንድር ሐሳቡ እንዳይበተንብንም እኮ አው እሱ ወደሱ ልመጣለሁ አው ግን ለመሰብሰብ ያከል አሁን ኢትዮጵያ ካለችበት ሁኔታ አንፃር በዚህ ጊዜ ከተከሰተው ወረርሽኝ አንፃር ኮመን ሴንስ የሚባል ነገር አይሰራም በፖለቲካው ይሰራል ስለዚህ የተለያየ ፖለቲካ ኢንተረስት ያላቸው ሰዎች የራሳቸውን ሰው ተቆሙ ነው ያቀርባቸው ሐሳብ ተቆሙ ከፖለቲካ ፓርቲው ግንና ንጻ ይሆኑ አሁን ታሪካቸው ምንም አይነት ፖለቲካው ግንና ሌላቸውን ባለሙያዎች በባላደርነት ወደ መንግስት ማምጣት በዚህ ወቅት ለኢትዮጵያ ይሆናል ወይ? ይሆናል ልመጣልህ ነው ለምን እንደመጣ መጀመሪያ ግን ልመጣልህ መጣልበት ነው ስለዚህ ኢህአደግ የራሱን ስልጣን ማስቀጠል ይፈልጋል ይሄ ለኢትዮጵያ አማራጭ አይደለም በሌላ በኩል በሽግግር መንግስት መቋቋም አለበት የሚሉ ስብስቦች አሉ በዛ ስብስብ ውስጥ ዋናው የሐሳቡ ባለቤት የሆኑት አሁን በሂደት ኢትዮጵያ ማፍረስ የሚፈልጉ ናቸው ቀደም ብያለሁ በተለይ ሽግግር መንግስት ያሉት አቶ ልደቱ አያሌውና የኦፊኮ አቶ ጆር ማመር ናቸው በፊልፊት ይወጡ ስለዚህም ስብስቡ ሀገሪ ማፍረስ አላማ ያላቸው ነው ስለዚህ ስብስቡ የባሐሳቡ እንግዲህ እዛ ስብስቡ ውስጥ አልኩ የዋዝ በስብስቡ ውስጥ አቅም ያላቸው ተሰሚነት ተጽኖ ለማፍጠር መሬት ላይ ተጽኖ ለማፍጠር አቅም ያላቸው እስክንድር ያንተ የዘመናት ሞቶኮ እሺ ወለመጣለ ለምን ሐሳብ እንደተገኘ የሽግግር መንግስት ይመስረት ይችላል ነበር ለምን ያንደለውጥኩኝ መጣላለ ግን አሁን ግን ያ አጀንዳ ተነጥቋል እና ከዚህ በፊት ወደ ለውጡ ሂደት ውስጥ እንግዲህ የሽግግር መንግስት የምንለው ሰዎች ያ ሐሳብ ተነጥቀን በማንጅ ወድቋል አሁን በጽንፈኞች እጅ ወድቋል እነዚህ ጽንፈኞች ደግሞ የሚፈልጉት ሀገር ማፍረስ ነው ስለዚህ ነባራዊ ሁኔታ በሽግግር መንግስት ላይ የነበረን አቋም እንድንለውጥ አስገድዶናል ዶግማ ስላልሆነ ከሰማይ የመጣ አቋም ስላልሆነ ማለት ነው አብሮነት ጽንፈኛ ነው አብሮነት እንደ አንሰው ዋናው ቅድ አንስቼልሃለሁ የናቱ ጆር አሁን እሱ እነሱ መኖራቸው ያሰገ እናቱ ጆር ያብሮነት እንትና እኔ አሁን ነጆር ያሉበት ጽንፈኛ ኃይል ስብስብ ይሄንን ሐሳብ በዋናነት በባለቤትነት መውሰዱ ነው ቆምል ኢህአደግ ውስጥ ለምሳሌ ህዋት በባለቤትነት ነበር አይደለም ግን አባል ድርጅቶች ነበሩ ነፍሱ የት ነው ያለው ህዋት ጋር ነበር አይደለም አሁን ደግሞ እዚህ ስብስብ ውስጥ የተለያየ አካሎች ሊኖሩ ይችላሉ ነፍሱ ያለው ግን ጽፈኞች ጋር ነው ይሄ ያሳስበናል አሁን እንዳልከው አንተ በሞቶ ደረጃ እንኳን የሽግግር መንግስት እንትል ነበር ብለኛል አዎ ይሄ እኔ ያንን በመነልበት ጊዜ እኔና ሌሎች ያንን በመነልበት ጊዜ ጽንፈኞች መሰባሰብ ጽንፈኞች ተሰባሰቡበት ሐሳብ አልነበረ አሁን ግን ነባራዊ ሁኔታው ተለውጦ ጽንፈኞች ተሰባሰቡበት ሐሳብ ሆነ ስለዚህ የሀገራችንን ደንነት ግምት ውስጥ አስገብተን የግድ ነባራዊ ሁኔታው እንግዲህ አንተም እኮ የጽንፍ ፖለቲካ ከሚያራምዱ ሰዎች ጋር የተደራደርክ ነበር ከወራት በፊት ከማ ከአብን ጋር
ምንድነው ማለት ኢትዮጵያ ትፍርስ ይላል? እኔ ጽንፍ ያለውን ነገር እኔ ጽንፍ ነው ማለት በሁለት ነገር ነው ጽንፍ ምንድነው የሚለው አንተ ላይ እኔ ጽንፍ የሚለው ኢትዮጵያ አንድነት መፍረስ አለበት የሚለው የኢትዮጵያ አንድነትን መፍረስ አለበት ሲል በነገራችን ላይ በሁለት መንገድ ነው የኢትዮጵያ አንድነት ሲፍረስ ያለው ማለት እሱንም ይቅርታ እሱማ እኔ ድርጅቶችን ዝም ባልጠራለ ይሻላል ኮመን ሴንስ ቀደም ኮመን ሴንስ አለ ስለ ለምን ሄጄ ከነሱ ጋር መላ በመርህ ደረጃ እንነጋገር ብዬ ነው ለማንኛቸው የኢትዮጵያ አንድነት መፍረስ አለበት ኢትዮጵያ መፍረስ አለበት የሚለውም በሁለት መክፈል አለበት በሰላማዊ መንገድ ያን ሐሳብ ለማራመድ የሚፈልጋል ከሱ ጋር እኛ የሐሳብ ልዩነት አለን ግን በፖለቲካ መድረክ ላይ መስተናገድ አለበት ብለን እናምናለን እሱ የግድ ጽንፈኛ እንደው አመለካከቱ ጽንፈኛ አካሄዱ ግን ጽንፍ አይደለም እኛ ጽንፍ ነው ምንለው ከተቻለ በመርጫ ካልተቻለ ባስፈልጋዩ መንገድ ኢትዮጵያን እናፈርሳታለን የሚሉን ይሄን ነው ጽንፍ የምንለው ይሄ ስብስብ ነው አሁን እዚህ የሽግግር መንግስትን በአንኳርነት በአስኳልነት በባለቤትነት እየረመደ ያለው ይሄን ይያወቅን እዛ ውስጥ ያን ሐሳብ በዛ ሐሳብ ውስጥ ልንገባንች በየትኛው ሀገር ላይ ነው የሽግግር መንግስት ምናቆመው ሀገሪቱ አመትፈርስ ከሆነ ግውያ ከሆነ እዚህ ጋር ያስቀምጡ ስላሉ ቆይና አሁን ምንድነው ይቅርታ አድርግልኝ በጣም ስላቋረጥኩ አንተንም አድማጮችንም ይቅርታ ጠይቃለሁ ግን እዚች ጋር ዋናው መቋጠር ሰብሰብ አድርገው እሺ ስለዚህ የሽግግር መንግስት አንድ አማራጭ ልንጠቀምበት አልቻለም ኢህአደግንም በስልጣን በብቸኝነት በስልጣን መቀጠል እንዳማራጭነት መቀጠል አልቻለም ስለዚህ ምንድነው ያለው አማራጭ ያለው አማራጭ የሌሎች ሀገሮችን ተሞክሮ ምሳሌ አድርገን ጣሊያን ውስጥ በቅርብ ያለውን ጣሊያን ላስረዳ ጣሊያን ውስጥ በአንድ ወቅት የዛሬ 2 አመት ቀደማ 3 አመት ቀደማ የፖለቲካ ድርጅቶች የጥምር መንግስት ማቋቋም ሳይችሉ ቀሩ ፓርላማ ውስጥ ነበሩ ተስማምተው የጥምር መንግስት ማስረተው ለጣሊያን መንግስት ሰርተው የመንግስትን የለተለት እንቅስቃሴ ማስቀጠል የማይችሉበት ቦታ ላይ ደረሱ በቃ መስማማት አልቻሉ ስለዚህ ማንንም በፓርላማ ውስጥ አብላጫ ድምጽ ይዞ መንግስት መመስረት አልቻለ ምንድነው ያደረጉት ጣሊያን ምንድነው መፍትሄ ወሰዱት ፖለቲከኞቹን ከፖለቲካ አወጡት ከመንግስት አስተዳደር አወጡት እና መንግስትን ለማስረከቡ አሁን እናንተ ሀገር መምራት አልቻላችሁ ተስማምታችሁ አይደለም ስለዚህ ሀገር ትፈርሳለች ማለት አይደለም በእናንተ ምትክ እስቲ ለባለሙያ ቴክኖክራትስ የሚሉት አሁን ቀደም እንዳልኩ ለምሁራን እስቲ ሀገሪቷ ለተወሰነ ጊዜ እፎይ ተጠራንከናት ብለው ሀገሪቷን ለማስረከቡ ለቴክኖክራትስ አላልኩ ለባለሙያዎች አስረከቧት በዚህ መንገድ ጣሊያን የፎይታ ጊዜ አግኝታለች ኢኮኖሚው ፖለቲካው የሚረጋጋበት የፎይታ ጊዜ አግኝታለች ያንን ቀመር ነው ዳገራችን ማምጣት ያለብን ፖለቲከኞች ገዢ ፓርቲው ተቃዋሚዎችም እስቲ ከኛ ረፍት ታገኛ ሀገሪቷ ለተወሰነ ጊዜ እና ሀገሪቷን መረከብ ለሚችሉ ባለሙያዎች ቴክኖክራሲ ዲሞክራሲ በጣሊያኖች መንገድ እንዴት ጣሊያን በነዛ በፎታ ጊዜዋ ከፖለቲከኞች የጂሴፔ ኮንቴ መንግስታውን ጣሊያንን በተሻለ መንገድ እየመራት ይገኛል በቴክኖክራሲ መንግስት ምርጫ ተደርጎ ተሰጥቷል ምርጫ አሁን በምርጫ ያለ መንግስት መሃል ላይ ግን ፎታ አግኝቷል ነው ፖለቲከኞች ምንድነው ፖለቲከኞች ሀገር ማስተዳደር ስላልቻሉ ተግባብተው ለቴክኖክራሲ አስረከቡ የፎታ ጊዜ አግኝተው ምርጫ ተደርጎ አብረው መስራት የሚችሉ ፖለቲካ ድርጅቶች ተፈጠረው ማለት ነው። ይቀየር ላይ አይደለም። እሺ እስኪ ግልጽ ነው ሀሳቡ። እሺ ለማለት የፈለኩት ምንድነው? ስቲችን ሀገር አሁን ለኛ የኛን ስልጣን የኛን ጥቅምና ስልጣን አናማከር። ኢህአደግንም አናስቀጥለው። ተቃዋሚዎችን መስማማት አንችልም። ተስማምተን ሽግግር መንግስት ማቆም አንችልም። ስለዚህ የሁለታችንም ኢህአደግም የተቃዋሚ ፖለቲካ ድርጅቶችም እጅ ከፖለቲካ ይወጣና ለተወሰነ ጊዜ ጣሊያኖች እንዳደረጉት ለባለሙያዎችችን ሀገር እንስጥና ሀገሪቷ ውስጥ ነጻ ተቋማት እነሱ ይገንቡና እኛ ምርጫ ተደርጎ ህዝብ ይመረጥ መንግስት ስልጣን ይረከብ ነው ያለው ይሄ ነው የባለሙያዎች አስተባባሪ እሺ መጀመሪያ ላይ የጥያቄውን ሳነሳ በዚሁ በባላደራ የባለሙያዎች መንግስት በሚለው ሐሳባቸው ዙሪያ ኢትዮጵያ ውስጥ ያቀርባችሁት ሐሳብ ይሰራል ወይ የሚል ነው ያቀርብ ላይ ነበር ጥያቄ ሎካላይዝ ስታደርጉት ሐሳቡን ጣሊያን ከኢትዮጵያ ጋር በፍጹም የማህበራዊ ፖለቲካዊ ኢኮኖሚያዊ ሁኔታዎችን ስትመለከት ከኢትዮጵያ በፍጹም የተለየ ሀገር ነው ኢትዮጵያ ውስጥ በጣም ሄትሮጂኒየስ የሚባል በጣም የተለያየ ማህበረሰብ ያለበት ነው በመንግስት በሀገረ መንግስት መስረታው በጣም የተለያየ አስተሳሰብ ያላቸው ሰዎች ናቸው ኢትዮጵያ ውስጥ ያሉት በፖለቲካ ውስጥ ገብተው ያሉት ማለት ነው ይሄ ባለበት ሀገር ጣሊያን ላይ ተደረገ ተመክሮ ለኢትዮጵያ መጣት ይችላል ሐሳብ እኮ ከውጭ ሲመጣ ሎካላይ ሲደረግ ፊዚብል ነው ተግባር ላይ ይውላል አይውልም የሚባል ነገር እኮ ይሞከራል አሁን እኮ ምን ልለውኛ ፖለቲከኞች አክቶናል እቺ ነገር
ለምን ነፃ ምርጫ ማብቃት? ለነፃ ምርጫ ማብቃት ነፃ ተቋማት ገንብተን ሀገሪቷን ነፃ ምርጫ የሚደረግበት ቦታ ለማድረስ አቅቶናል ይላል ነው ዲሞክራሲ። ስለዚህ የጣሊያኖች መንገድ የሚለው አዛም ደግሞ ምንድነው የሆነው የተከሰተው? ተስማምተው የጥምር መንግስት ማቆም አልቻሉ። እዛ የተከሰተው መንግስት ለመመስረት የሚያስችል ድምጽ አልተገኘም እንጂ ለተወሰነ ምንድነው መፍትሄውን እስቲ የመፍትሄውን ምንድነው ያደረጉት ነው መፍትሄ ወደ ፖለቲካ ድርጅት ከፖለቲካ ድርጅት አወጡት መፍትሄው የኛም ደግሞ የፖለቲካ ለተወሰነ እስክንድር የኢትዮጵያና ኢጣሊያን የፖለቲካ ማህበራዊ ኢኮኖሚያዊ ይለያል ግን ከነሱ ማራን ይችላል ማለት አይደለም እንችላለን ግን አሁን ያለንበት ወቅታዊ ሁኔታ እሱን ይፈቅዳል ወይ ላንማር እንችላለን ግን ከዚህ የተሻለ ሶስተኛ አማራጭ ቀርቧል ወይ አሁን የሽግግር መንግስት የተሻለ አማራጭ ነው ወይ የኢህአዴግ በስልጣን ብቻው መቀጠሉ አማራጭ ነው ወይ አይደለም ከዛ የተሻለው አሰኛ ፐርፌክት ሐሳብ ይዘመጣል እኮ አይደለም የተሻለው አማራጭ ግን የፖለቲካ ድርጅቶችን አሁን ለጊዜው ለተወሰነ ጊዜ ከመንግስት መውጣት ነው እስቲ እነሱ ሁሉም እንግዲህ አሁን እነሱ የሚስማሙበት ሙራ ማምጣት ከቻሉ ማለት ነው ማምጣት ይችላሉ ወደገራችን ላይ እኔ አሁን በዚህ ጥያቄ ዙሪያ ባቀረብነው አማራጭ ዙሪያ በተደጋጋሚ ሲቀርብ የሚሰማው ጥያቄ እሺ በዚህ ብቻ እኮ አይደለም በፖለቲካ ጉዳዮች ብቻ አይደለም እኮ የተቃዋሚ ፖለቲካ ድርጅቶች የሚስማሙት የሚስማሙባቸው ሙራ አይደሉም በዚህ የማይስማሙ አሁን አልኮ አሁን ተፈጻሚነት ነው ለኢትዮጵያ ስናመጣው እንደው ተጣለንሽ ከኛ ትንሽ ይሻላል እነሱ ቢያንስ እንደ መንግስት ተስማምተው መስረት ያቀታቸው ጋር አትሊስት ገለልተኛ ናቸው ብለ የሚስማሙባቸው ምሁራን አሉ። እኛ ግን እኮ እነዚህ የሚሉም የሚል ጥያቄ የሚያቀርቡልን አሉ። እንደዛ ሲባል እኔ ብዙ ጋዜጠኞችን እስካሁን ስመለስ የቆየሁት ምን ይያልኩኝ ነው እስቲ ቆይ ከፕሮግራሙ ካለቀ በኋላ አንድ ምሁር ስምጠራልሃለሁ እኔ አሁን ያንን ምሁር ብጠራ ጥላሸት ከበዋል ማለትም የባልደራስ አረጋዋል ስለዚህ ከጫዋታው ውጭ ላወጣ ነው ያን ማድረግ አልፈልግም ግን እሱ ምሁር ግን ሁላችንም ያስማማናል ከዋት ውጭ አለ ነው ዋት ያስማማበት ማለት ነው ዋት ምንም ነገር ለማስማማት ፍቃደኛ ስላልሆነ ግን ጽንፈኛው ቀሩና አሁን እንዳልከው ቀደም ከሳሽነ ተከሳሽ የሆነው ባልደራስና ጽንፈኛው ቀሩ እኛ ሁለታችን ግን ለማስማማት የምንችለው ምሁር ላነሳላችሁ ይችላልና ከ ዝግጅቱ በኋላ ቃለ ምልልሱን ከጨረስን በኋላ የማነሳላቸው ስም ሁሉ ያሰሙናቸዋል። እኔ እስኪ አሁን ንገረኝ አሁን ንገረኝ ጽፌ ልስጥ አትግለጸው ለምን ተመልካቾቻችንን ቢያውቁ ደስ ይለኛል። አይ እሱ ቀደም አልኩህ እንትላለሁ የተመለከቱት እነሱ እንዲያመዛዝኑ አልስማማም ካልከኝ ሌላ ጊዜ እናሳልፈዋለን ግን ጽፌ ልስጥህና እስቲ አንተ ዝም ብለህ ይሆና አሃ እኔ ጋርማ ከካሜራው ጭም እንነጋገር እንችላለን ተመልካቾቻችን ግን አንተን በግንባር ሊያገኙበት የሚችል እድል የለም። ጽፌ እኮ አቃሉ ጽፌ ልስጥህ አይ እነዚህ ሊስማሙልት እነተም ይሄ ብዙዎች ሊስማሙበት የሚችል ነው የሚለው ይሄ ዝግጅት ለተመልካቾቻችን የሚቀርብ ነው ስለዚህ ግድ የለም ስሙን አንሳውና አይ እነሱ ማድረግ አልችልም እንዳልኩ ጥላሸት ከባዋል እሺ እሺ ጽፈስ ጠይና አንተ እስቲ የራስን ህሊና ፍርድ እስቲ የህሊና ፍርድ ምንድነው ብዙዎች በዚህ ምሁር ይስማማሉ አይስማሙም የሚለው አማራጭ እኮ ተግባራዊ ሊሆን የሚችልበት እድል ሊኖር ይችላል ግን አሁን ስለዚህ ተተቀበላለህ ማለት ነው ሁለት መጥፎ ነገር ቢቀርብልኝ ሰው ጥያቄ ሁላችንም ለምንስማማ እንደው ህዋት እናውጣው ህዋት ምንም አይደለም ህዋት እናውጣ ሊሉ ኤክሴፕሽናል ባናስቀምጥም እኔ ህዋት እናውጣው ህዋት ከምንም ነገር እቺ ሀገር እንድትፈርስ ነው የሚፈልገው ስለዚህ ምንም ብታመጣለት መላእክትም ወርደው ጥሩ ሐሳብ ያቀርቡ አሁን ህዋት ለመቀበል ፈቃደኛ ነው በየ ዓለም ነው ስለዚህ ህዋትን ከካልኩሌሽኑ እናውጣውና ከጥመሩ እናውጣውና ከዋት ደግሞ ስሙን እስኪ ልመልከተውና አይ ተሳስተሃል በለኝና ሌላ ጊዜ እናነሳዋለን ግን ስሙን ላንሳልህ ቢል ጻፍልህና እስቲ ይሄ ስለዚህ ሰው ምን ትላለህ ብዙ ሰዎች አይስማማም ይሄ አዎ ስለዚህ ተው ያለው ማይስማማበት አለ ማይስማማ እኔ ህዋት ብያለሁ ከህዋት ውጭ አረ ኦኬ ከህዋት ውጭ ማይስማማ ተሳስቻለሁ ማለት ነው ተሳስተሃል ባልልህም ማይስማሙበት በህዝብ ደረጃ ባለለም ግሩፕ ወይም ቡድኖች አሉ። አሁን ጽንፈኛ ቀሮ እና ወዶን ብለት ገምታል። ጽንፈኛ ቀሮ የሚለውን ቃል ባልተቀመም አሁን ያነሳልኝን ሰው እንቅስቃሴ ማይደግፈዋል። ማይደግፈዋል። አሁን እኔ እንደ ጽንፍ አድርጌ ያስቀመጥኩልህ ስብስብ በዚህ ባቀረብኩልህ ምሁር ላይ ጥላቻ የሚኖር ይመስላል? እንዳልኩ ነው የሚጠሏቸው ግለሰቦች አሉ ጥላሸት የሚቀበሉ ግን እንደ ስብስብ ብዙ ሰው የሚስማማበት ሰው ነው ግን አይደለም እንደው ይሄልና ፍርድ ባቨሬጅ የተሻለ እናስቀምጠው እንችላለን ግለሰብ እንግዲህ እንዳንዳ እኔ አሁን ፍጹም መልስ ነው ያልኩ አይደለም ብዙ ሰዎች ግን ሊያስማማ እሺ እስክንድር በጣም ጥሩ ገብቶኛል ሐሳቡ ገብቶኛል እንደማቋጫ እናስቀምጠውና ምን ለማለት ነው የፈለኩት
ምንም ያህል بنለያይም ምንም ያህል የፖለቲካ ድርጅቶች ጫፍና ጫፍ بنሄድም ለንስማማባቸው የምንችል በርካታ ምሁራን አሉ ብዬ ብለን እናምናለን። የት ነው እነዚህ ምሁራን እናገኛቸው ለሚለው ጥያቄ ሀገራችን ውስጥ ከ30 በላይ ዩኒቨርሲቲዎች አሉ። እዛ ውስጥ በጣም የተደበቁ በጣም ብቃት ያላቸው ግን የተደበቁ ሰዎች አሉ። ሁላችንም እንስማማባቸው የምንችል በንግድ ዓለም ውስጥ ያመራር ክህሎት እንዳላቸው በተግባር ያሳዩ ሀገርን ሊመሩ ነው እንግዲህ እስክንድር። አዎ ትራምፕ አብዛኛው በምዕራብ ዓለም ያሉ መሪዎች በነገራችን ላይ ከንግድ ዓለም ነው የሚሄዱት። በንግድ ዓለም ውስጥ ጥሩ ውጤት አስመዝግበው የየሀገራቱ ሁኔታ ይለያል። አፍሪካ ለዛም ኢትዮጵያ ነው ያለ ነው እኮ ያንዴ የትም ሀገር ላይ እንደዚህ ነው እኮ የትም ሀገር አሜሪካ ዶናልድ ትራምፕ ይሄ ማለት እኮ ከሌሎች አንማር ማለት አይደለም። የተለያየ ሁኔታ ነው ያለው ከነሱ አንማር ማለት አይደለም። የትም አሁን ከንግድ ዓለም ውስጥ ወደ ፖለቲካው ዓለም ገብተው በጣም ትልቅ አስተዋጽኦ ያበረከቱ ሰዎች እንዳሉ ሁሉም ሀገራቸው አለ። አሜሪካ ውስጥ አለ፣ አውሮፓ ውስጥ አለ፣ የትም ሀገር አለ። አሁን አሜሪካ ስትሄድ ዶናልድ ትራምፕ ከንግድ ሄደው ፕሬዚዳንት ሊሆኑ ይችላሉ። ፓኪስታንን ብትሄድ ከክሪኬት ጨዋታ ኢምራን ካን ይደው መሪ ሊሆን ይችላል። ግን ኢትዮጵያ ውስጥ ነው በጣም ብዙ እንደም አቶ ስባት ነጋ ኢትዮጵያ በአፍሪካ ውስጥ ቀዳሚ የፖለቲካል ማርኬት ፕሌስ ናት ብለዋል። ምን ማለት ነው? ሁሉም ሰው በፖለቲካ የራሱ የሆነ የፖለቲካውን ፍላጎት ይዞ ህዝብ ሊጨርስ የሚችል ሊያጨርስ የሚችል እሳቸው ሊያስታርቅ የማይችል አቶ ስባት ማስለ ኢትዮጵያ ምንም አይነት እንትን በጓ መልካከት የላቸው። ግን እሱ ሌላ ነጥብ ነው። ማጆሪቲው እኔ ለነሳሌ ፈልኩት ነጥብ እስክንድር ያው ነጥብ ያው ነው። ይሄ እሳቸው ያነሱት ነጥብ ኢትዮጵያ እንደ ተስፋ የሚቆረጥበት ሀገር ነች። ምሁሯ ተስፋ የሚቆረጥበት ነው። ህዝቡ ተስፋ የሚቆረጥበት ነው። የፖለቲካው ተስፋ የሚቆረጥበት ነው። ታሪኩ ተስፋ የሚቆረጥበት ነው። የወደፊት እጣው ተስፋ ይቆረጥበት። ይሄ ህዋት መስመር ነው። ከእሳቸው ሬፈረንስ ማድረግ አንችልም። ህዋትን ሬፈረንስ ማድረግ አንችልም። ኢትዮጵያ ውስጥ ግን በጣም ብዙ የፖለቲካ ፍላጎት እንዳለ መቼም የሚጠፋ አይመስለኝም። ከሌላው ሀገር የባሰ አይደለም። ከሌላው ሀገር የባሰን አይደለም። እንደውም የተሻለ ነው። ከሌላው ሀገር ብዙ አፍሪካ ሀገሮች ውስጥ የዲሞክራሲያዊ ስርዓት አቁመዋል። እነሱ ማቆም ከቻሉ ኢትዮጵያ ውስጥ ደግሞ የተሻለ ዲሞክራሲ ኢትዮጵያ ውስጥ ለዘመናት ላለፉት ዓመታት አንተም ስትታገል የነበረው አሁንም አንተም በምትሄድበት ትግል ፈተና የሆነብህ ኢትዮጵያን እንደ ሀገር መቀበል የማይችሉ በጣም ብዙ የፖለቲካ ፍላጎት ያላቸው ሰዎች ስላሉ ነው። በሀገረ መንግስቱ ዙሪያ ከፍተኛ 3000 ዓመት ያስቆጠረች ሀገር አሁንም ግን በሀገረ መንግስቱ የማይስማማ ብዙ የፖለቲካ ኃይል ያለበት ሀገር ነው። እንደዚህ አይነት ሀገር ላይ ባለሙያዎችን ሀገር የማስተዳደር ሁሉም ሀገር እኮ አለ። አሁን የምትለው ነገር ህንድ ውስጥ አለ፣ ናይጄሪያ ውስጥ አለ፣ ሱዳን ውስጥ አለ። እንደውም ሱዳን ውስጥ ነፃ ወረዳም አላቸው፣ የታጠቁ ቡድኖች አሉ፣ ነፃ ወረዳ እንደ ዳርፉር የያዙ እንደውም 3-4 ቦታ ላይ። ይህን ሁሉ አልፈው፣ ይህን ሁሉ መሰናክል አልፈው፣ ይህን ሁሉ ተግዳሮት አልፈው፣ ይህን ሁሉ በዚህ አውድ ውስጥ መኖር ችለዋል። የኛ የተለየ መኖርማ ይኖራል። ግን እኛ ነጥቡ ምንድነው? በዛ ውስጥ ያለው ብዙሃኑ ሱዳኖች አሁን የምንላቸው ጽንፍ ያሉ አመለካከቶች እና ቡድኖች ይወክላሉ አይኩሉም? ብዙሃኑን ሱዳን ስላልወከሉ ነው ሱዳን ያለችው። ኢትዮጵያ ውስጥም እንደዛ ነው። የተለያየ ጫፍና ጫፍ አመለካከቶች ያላቸው ግለሰቦች አሉ፣ ቡድኖች አሉ። ግን ብዙሃኑን ስለማይወክሉ ሀገሪቷ እየቀጠለች ነው፣ ወደፊትም ትቀጥላለች። እንደውም እነዚህን ይቀጥላል። ግን የሚቀጥልበት መንገድ ነው ዋናው ጥያቄ። እስክንድር እሱን እንተው። ነፃ ምርጫ የማይፈልጉት እነሱ ነው። እነሱ ቁመታቸውን ትክክለኛ ቁመታቸውን አሁን መኖራቸው እኮ አይደለም፣ ትክክለኛ ቁመታቸው ምንድን ነው ያልታወቀው። መኖራቸውን እንደ ተለየ ክስተት እንመልከተው። የተለየው ክስተት አሁን ለነፃ ምርጫ ቀርበን ሁላችንም ትክክለኛ ቁመታችን አልታወቀም። ለነፃ ምርጫ ላይ ብንቀርብ ሁላችንም ትክክለኛ ቁመታችን ይታወቃል። እኔ ደግሞ ምን ኢትዮጵያ ታሸንፋለች፣ ኢትዮጵያ አንድነት ያሸንፋል፣ ኢትዮጵያ ዲሞክራሲ ያሸንፋል። መኖራቸው ሊያሰጋን አይገባም። ዲሞክራሲያዊ ሂደቱ ዳር ይገፋቸዋል። አካሄዱ በጥበብ መሆን አለበት ነው። እሺ፣ ሀሳባችሁ የፖለቲከኛ ዋናው ትልቁ ሚና ሀሳቡን ለገበያ ወጥቶ መሸጥ ነው። የባልደራስ ሀሳብ ተሽጧል ብታስባለሁ በሰሞኑ